በአርባምጅ ከተማ የሚኖሩ የትግራይ ክልል ተወላጆች ጋር ውይይት ተካሂዷል መንግስት አሁንም የኢትዮጵያን ሰላም ለማረጋገጥ የጀመረውን የህግ ማስከበር ስራ አጠናክሮ እንዲቀጥልም ተጠይቋል አቶ ንጉሴ ተክለ ሃይማኖት የከተማዋ ነዋሪ ከጦርነቱ የተነሳም የትግራይ ህዝብ የአበሳ ኑሮውን እየገፋ በመሆኑ በክልሉ ሰላም እንዲሰፍን መሻታችን ነው ብለዋል ጦርነት መቆም አለበት የሚል ሙሉ እምነት አለ አሁን በሰሜኑ የኢትዮጵያ ክልል የተፈጠረው ችግር ከባድ ችግር ነው በተለይ የትግራይ ህዝብ የመጀመሪያው የችግሩ ገፈት ቀማሽ ሆኖ ነው ያለው ቀጥሎም ደግሞ ችግሩ እየሰፋ ወደ አጎራባሽ ክልሎች እየተዛመተ ነው ያለው ይሄ መቆም አለበት በሌሎች አካባቢዎች የሚኖሩ የትግራይ ተወላጆችን መፈረጅና ማግለል መቅረት እንዳለበት አስተያየታቸውን አክለዋል አቶ ንጉሴም ህወትና የትግራይ ህዝብ የተለያዩ ቢሆኑም ከፓርቲው ጋር በተፈጠረው ጦርነት መላው የትግራይ ህዝብ መከራ ውስጥ መሆን እንደሌለበት አስተያየት ሰጪዎቹ ተናግረዋል የሚፈልገውን ሁሉ ለራሱ በውጭም በሀገር ውስጥም አስቀምጦ ለራሱ ጥቅም ለሚዋጋ ቡድን ህዝብ ይሄን አውቆ ራሱን አውቆ እነሱን አሳልፎ ለመስጠት ግዴታ አለበት ትግራይ ህዝብ ራሱን ነጻ ማውጣት አለበት በሌሎች የሀገሪቱ ክፍል የሚኖሩ የትግራይ ተወላጆች ተቀላቅሎ በሚኖሩበት አካባቢ ሰላሟ የተረጋገጠች ሀገር እንድትኖር ሁሉም የራሱን ሚና መወጣት እንዳለበትም አስገንዝበዋል ጦርነቱ የህይወትና የንብረት ኪሳራ እያስከተለ በመሆኑ የትግራይ ህዝብ ህወት የተባለውን አሸባሪ ድርጅት ከውስጡ በማውጣትና ባለመተባበር ሰላምን መፈለግ እንዳለበት የተናገሩት አቶ ጌታቸው ተገኝ ኢትዮጵያዊነታችን ወደፊትም የማይፋቅ በመሆኑ በሀገሪቱ ሰላም እንዲሰፍን መንግስት ሰላም የማስከበሩን ስራ አጠናክሮ እንዲቀጥልም ጠይቀዋል እኛ እዛ ተወልደን ስላደግነን ብዙ ጦርነት አልፏል የአሁኑ ጦርነት ግን በትግራይ ላይ ያለ ጦርነት ግን ይለያል በአለምም የለም ጨለማ ሚባል ጦርነት በትግራይ ውስጥ አለ ይሄ ጨለማ ያደረገው ምክንያት ደግሞ አንድ ስርዓት ለአንድ ስርዓት ተክቶ መቀየር ይቻላል የቆየ ነው ከህወሀት አሸባሪው ቡድን የተነሳ አበሳይ እያየ ያለው የትግራይ ህዝብ የሰላም አየር እንዲተነፍስ መንግስት ህግ የማስከበሩን ተግባር አጠናክሮ እንዲቀጥል ወይዘሮ አልማዘር ጠይቀዋል አሁን ለሚደረገው ድርጊት ያለቀ የበለጠ አልቋል ከሆነልን በሰላም ይሆን አገራችን ሰላም እንዲሆን ነው የምንፈልገው ሰላም ካልሆነ ግን ያለቀውን የበለጠ አልቋል መንግስት እንደምንም እርምጃ ወስቶ የሚጠፋውን ጠፍቶ አገራችን መመለስ አለበት የአርባ ከተማ የመንግስት ዋና ተጠሪ አቶ ተስፋ ጽዮን ዘነበ በበኩላቸውም የትግራይ ህዝብ በኢትዮጵያዊነት ግንባታ ላይ ከሌሎች ህዝቦች ጋር በመሆን ትልቅ አስተዋጽኦ ማድረጉን አስታውሰው ከህዋት ጋር በተያያዘ ባለፉት ጊዜያት ከተፈጠረው ጦርነትና ለመረጋጋት የተነሳ ህዝቡ የአበሳ ኑሮ እየገፋ እንዳለም ተናግረዋል አገራችን በጋራ የምኖርባት አንድ ኢትዮጵያ ሆና ኢትዮጵያዊነት መተኪያ የሌለው ኢትዮጵያዊነት ሰው ወዶ የሚሰጠው ስፈልግ ደግሞ የሚነሳው አይደለም ትግራይስ በኢትዮጵያ ታሪክ ውስጥ ትልቅ የኢትዮጵያዊነትን ግንባታ ድርሻ የሚካፈል ማህበረሰብ ያለበት ህዝብ ያለበት ክፍል ነው መንግሥት የሰላም አማራጮችን በመጠቀም በክልሉ የተረጋጋ ሰላምና አንድነት እንዲፈጠር ተደጋጋሚ የሰላም አማራጮችን ዘርግተው ሲወተውት መቆየቱን ያስታወሱት አቶ ተስፋ ሲሆን የአሸባሪው ድርጅት ግን ጦርነቱን እንደ አማራጭ አድርጎ ለሶስተኛ ጊዜ መጀመሩን አብራርተዋል በሌሎች አካባቢዎች የሚኖሩ የትግራይ ተወላጆችም እንደ ሌሎች ኢትዮጵያውያን ለሀገሪቱ አንድነት የበኩላቸውን እንዲወጡና አሸባሪውን ህዋት እንዲያወግዙ አሳስበዋል